የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ባሳለፋቸው 75 ዓመታት ጉዞ የተለያዩ ርዕዮተ ዓለም የሚያራምዱ መንግስታት የሚከተሉት ርዕዮት ለንግድ ምክር ቤቱም እድገት ብሎም እንቅፋት ቢሆንም ሁሉንም እንዳመጣጡ ተቀብሎና አስተናግዶ ሸኝቷል። በዚህም ዛሬ ለደረሰበት ደረጃ ደርሷል። ንግድ ምክር ቤቱ ከምንም አንስተው ዛሬ የደረሰበት ደረጃ ያደረሱ ቁጥራቸው እጅግ በርካታ ትጉህ አመራሮችም ነበሩት አሉትም። ሁሉም እንደ ዘመኑ ፈተናና እንዳጋጠመው ድል ያበረከቱ አስተዋጽኦ ቢኖርም በዚህ ልዩ በሆነው የ75ኛ ዓመት ዝክር ውስጥ በታላላቅ የንግድ ምክር ቤቱ የታሪክ ጥፋቶች ውስጥ አስተዋጽኦ ያደረጉ ባለውለታዎችን መዘከር አግባብ ሆኖ አግኝተነዋል። የሰው ስም ጠቅሶና ድርሻ ዘርዝሮ መተረኩ ግለሰቦችን ለማወደስ ሳይሆን ወደፊት ለመራመድ ጥረት ለሚያደርጉ የምክር ቤቱ አባላት መነሻ እንዲሆን ነው። ስለዚህም በንግድ ምክር ቤቱ የአመራር ዘመናቸው ታሪክን በተግባር የጻፉትን የምክር ቤቱን ፕሬዝዳንቶች መካከል ለዛሬ ጥቂቶችን በመሰናዷችን ልናስተዋውቃችሁ ወደናል። አቶ በቀለ በሻ ከሐምሌ 1954 ዓ.ም እስከ ጥር 1958 ዓ.ም የምክር ቤቱ ፕሬዝዳንት በመሆን አገልግሏል። አቶ በቀለ በሻ የመጀመሪያው ኢትዮጵያዊ የአዲስ አበባ ንግድ ምክር ቤት ፕሬዝዳንት ናቸው። በወቅቱም የምክር ቤቱ መስራችና አባል የነበረው የቅዱስ ጊዮርጊስ ቢራ ፋብሪካ ስራ አስኪያጅ ነበሩም። ንግድ ምክር ቤቱን ከዛ በፊት የውጭ አገር ተወላጅ የንግድ ተቋማት መሪዎች በፕሬዝዳንት የመሩ ሲሆን የምክር ቤቱ ፕሬዝዳንት በመሆን ከሀገራችን ዜጎች አቶ በቀለን የሚቀድማቸው የለም። ይህም በዘመኑ በተለይም እንደ አዲስ አበባ ንግድ ምክር ቤት ያሉ ትልልቅ ተቋማትን ኢትዮጵያን መምራት እንደሚችሉ ያሳዩ መንገድ ጠራጊ ናቸው ብንላቸው ያንስባቸው ይሆን እንጂ አይበዛባቸውም። በአመራርነት ዘመናቸው ከሚጠቀሱት ስኬቶቻቸው መካከል የቻምበሩን ቻርተር ማሻሻያ እንዲደረግበት ያቀረቡት ሀሳብ ይጠቀሳል። ሀሳቡን አባላቱ በከፍተኛ ሁኔታ መደገፋቸው ምክረ ሀሳቡ ጸድቆ የንግድ ምክር ቤቱ ቻርተር ማሻሻያዎች እንዲደረጉበት አስችሏል። ሌላው ተጠቃሽና ጉልህ ስራቸው በንግድ ምክር ቤቱ ታሪክ ስማቸውን ሕያው የሚያደርገው ደግሞ የዘመናዊ ህንፃ መጠናቀቅ ነው። በዘመኑ የከተማዋን ገጽታ የሚቀይርና የተሟላ አገልግሎት ለመስጠት የሚያስችል የንግድ ምክር ቤቱ የዋና መስሪያ ቤት ህንፃ በእርሳቸው አስፈጻሚነት ግንባታው ተጠናቆ በንጉሠ ነገሥቱ ተመርቆ ለአገልግሎት እንዲበቃ አድርገዋል። አቶ ገብረስላሴ ኦዳ ከጥር 1958 እስከ መጋቢት 1961 ዓ.ም የምክር ቤቱ ፕሬዝዳንት በመሆን አገልግሏል። አቶ ገብረስላሴ ኦዳ የኢትዮጵያ ጎማ ቁጠባ ባለቤት ሲሆኑም ለሶስት ዓመታት ንግድ ምክር ቤቱን በፕሬዝዳንትነት አገልግሏል። ምክር ቤቱን በሁለት እግሩ እንዲቆም ካደረጉ ቀደምት ባለውለታዎች መካከልም ይጠቀሳሉም። አቶ ገብረስላሴ የምክር ቤቱ ሁለተኛ ኢትዮጵያዊ ፕሬዝዳንት በመሆን በአብላጫ ድምፅ የተመረጡ ከፍተኛ ተወዳጅነትና ክብርም ያተረፉ ግለሰብ ናቸው። ለምክር ቤቱ ካበረከቱት አስተዋጽኦ መካከል ጥቀሱ ብንባል በንግድ ስራው ላይ ባሉ አባል ተቋማት መካከል ያለውን የግልግልና የዳኝነት አገልግሎት የሚጠቅሙ መረጃዎች ተሰባስበው እንዲደራጁና ቁጥራዊ የሆነ መረጃዎች ለኢትዮጵያ ንግድና ኢንዱስትሪ ሚኒስቴር እንዲቀርቡም አመራር ሰጥተዋል። በንግድ ምክር ቤቱና በኢትዮጵያ የንግድና ኢንዱስትሪ ሚኒስቴር መካከል መተማመን እንዲኖርና ግንኙነቱም ጤናማ እንዲሆን ሰርቷል። በተለይም በምክር ቤቱ እንቅስቃሴና በንግድና ኢንዱስትሪ ላይ የሚያተኩር የቻምበር ልዩ የሬዲዮ ፕሮግራም እንዲጀመርም አድርጓል። በዓለም አቀፍ ኤክስፖዎች የመካፈል እድል ሲገጥም የንግድ እቃዎችን ብቻ ሳይሆን የሀገርን ገጽታ በበጎ መልክ የሚያስተዋውቁ ስጦታዎችን ጭምር ወደ ውጭ ይዞ በመሄድ ሀገራቸውን አስተዋውቀዋል። አቶ ተፈራ ደግፌም ከመጋቢት 1961 ዓ.ም እስከ 1967 ዓ.ም የምክር ቤት ፕሬዝዳንት ሆነው አገልግለዋል። አቶ ተፈራ በዘመኑ የኢትዮጵያ ንግድ ባንክ ዋና ስራ አስኪያጅ የነበሩ ሲሆን ፕሬዝዳንት ከመሆናቸው አስቀድመው የምክር ቤቱን የነጋዴዎች ራት የሚባለውን የውይይት መድረክ ሀሳብ በማፍለቅና መሪ በመሆን ያገለገሉ ታላቅ ሰው ናቸው። በአመራርነት ዘመናቸውም በንግዱ ማህበረሰብ ዘንድ የሚያስወድድና የሚያስከብር ተግባር የፈጸሙ ብርቱ አዳዲስ ሀሳቦችን አፍልቀው ችግር የሚፈቱ ከኢትዮጵያ ንግድ ባንክ ተዘዋውረው የብሔራዊ ባንክ ገዢ ሆነው በመሾማቸው በመስሪያ ቤታቸውና በምክር ቤቱ መካከል ሊኖር ይችላል ተብሎ የሚታሰበውን የጥቅም ግጭት ለማስቀረት
በ1967 ዓ ም ከምክር ቤቱ አመራርነት ለመልቀቅ ተገደዋል። አዲስ አበባ ንግድ ምክር ቤት የተቋቋመበትን ቻርተር እንደገና ለማሻሻል የተደረገውን ጥናት አጠናክረውም አስቀጥሏል። የምክር ቤቱ የጎንደር ቅርንጫፍ ጽህፈት ቤት እንዲከፈት ተገቢውን ድጋፍና መመሪያም ሰጥቷል። ምክር ቤቱ የንግዱ ማህበረሰብ ምርቶች ለፈላጊዎች ለማሳየትና ከተለያዩ ሀገራት ከሚመጡ የንግድ ልኡካን ጋር ትስስር ለመፍጠር የሚያግዝ የናሙናዎች ቋሚ ኤግዚቢሽን በህንፃው ክፍል ውስጥ እንዲከፈትም አድርገዋል። ምክር ቤቱ ሲያከናውን የነበረውን ጥናት አጠናቀው በ1963 ዓ ም የኢትዮጵያ የንግድ ኢንዱስትሪና የእርሻ ምክር ቤት እንዲባል ቦርዱን አስወስነው በጠቅላላ ጉባኤ ስያሜውን አጸድቀዋል። አርማውንም አስቀይረዋል። አቶ ጉብሸት ወርቅ አለማው ከጥር 26/1984 ዓ ም እስከ የካቲት 20/1989 ዓ ም የምክር ቤቱ ፕሬዝዳንት ነበሩ። ወታደራዊ ደርግ የሀገሪቱ መንበር ስልጣን ከተረከበ በኋላ የተከተሉት ዓመታት የንግድ ምክር ቤቱ እምብዛም እንቅስቃሴ የማያደርግበትና አፈና የነበረበት ዘመን ነበር። ወደ አመራር ቦታው የሚመጡ ሰዎችም የመንግስት ፍላጎት ለመፈጸም እንጂ የንግዱን ማህበረሰብ ጥቅም ለማስጠበቅ የሚመጡ ባለመሆናቸው ንግድ ምክር ቤቱ በዘመኑ የሚነገር ታሪክ እንዳይኖረው ሆኗል። ከንግዱ ማህበረሰብ ጋር የቆየ ትስስር የነበራቸውና በሀገራችን የንግድ ማስተዋቂያ ታሪክ ፈርቀዳጅ አቶ ውብሸት ወርቅ አለማው ሲመጡ ነገሮች በተወሰነ ደረጃ ተለውጠዋል። አቶ ውብሸት በዘመነ ደርግ የመጨረሻ ዓመታት የምክር ቤቱ ምክትል ፕሬዝዳንት የነበሩ ሲሆን የ1983ቱን ለውጥ ተከትሎ ከኢኮኖሚ ፖሊሲው ለውጥ ጋር የተዛመደ አዲስ አዋጅ እስኪወጣ ድረስ የነበረው የዳይሬክተሮች ቦርድ ስራው እንዲቀጥል ጥር 26/1984 ዓ ም በተደረገው ጠቅላላ ጉባኤ ተወስኖ የምክር ቤቱ ተጠባባቂ ፕሬዝዳንቱ ነው ቀጥለው ምክር ቤቱን ለአምስት ዓመታት በፕሬዝዳንትነት አገልግሏል። ከ17 ዓመታት በኋላ ለመጀመሪያ ጊዜ ከመንግስት ድርጅቶችና ተወካዮች እጅ የወጣውን የፕሬዝዳንትነት መንበር ለግሉ ዘርፍ የንግዱ ማህበረሰብ ተወካይ ተመልሶም አዲስ አበባ ንግድ ምክር ቤትን በተጠባባቂ ፕሬዝዳንትነት የመሩት አቶ ውብሸት ምክር ቤቱን ወክለው የኢትዮጵያ ንግድ ምክር ቤት ፕሬዝዳንት ሆነውም አገልግለዋል። በወቅቱ ከቤልጅየም፣ ከሳውዲ አረቢያ፣ ከጅቡቲ፣ ከተባበሩት አረብ ኤሚሬቶች ጋር 7 የተለያዩ ስምምነቶችን በመፈራረም የተቋረጡ የንግድ ግንኙነቶችን ተመልሰው እንዲጠናከሩ መንገድ ያበጁ ናቸው። በዚህም የሳውዲ አረቢያ መንግስት በስራቸው ተደስቶ የንጉሳቸው ምስል የያዘ ነጭ ወርቅ የሸለማቸው ሲሆን የመኪና ስጦታም አበርክቶላቸዋል። ከ1975 ዓ ም ጀምሮ በደርግ ስርዓት ተወርሶ የነበረው የአዲስ አበባ ኤግዚቢሽንና ገበያ ልማት ድርጅትም ለንግዱ ማህበረሰብ አገልግሎት እንዲሰጥ ጥረት አድርገዋል። በዘመነ ደርግ ተቋርጦ የነበረው የንግዱ ማህበረሰብ የመወያያ የምክክር ማድረግ የንግድ ራት ፕሮግራም እንደገና እንዲጀመርም አድርገዋል። ከ1975 ዓ ም ጀምሮም በደርግ ስርዓት ተወርሶ የነበረው የአዲስ አበባ ኤግዚቢሽንና ገበያ ልማት ድርጅት ለንግዱ ማህበረሰብ አገልግሎት እንዲሰጥ ለምክር ቤቱ እንዲመለስ ጥረት አድርገዋል። ከበርካታ ዓመታት በኋላ ከሚያዝያ 5-14/1987 ዓ ም ድረስ ለ10 ቀናት የቆየውን የመጀመሪያውን አዲስ ቻምበር ዓለም አቀፍ የንግድ ትርኢት እንዲካሄድም አመራር ሰጥቷል። አቶ ክቡር ገና ከየካቲት 1989 ዓ ም እስከ ጥር 3/1993 ዓ ም የምክር ቤቱ ፕሬዝዳንት ሆነው አገልግለዋል። ይቻላል በሚለው መርህ የሚታወቁት አቶ ክቡር የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤትን ከ1989 ዓ ም ጀምሮም ለአራት ዓመታት በፕሬዝዳንትነት አገልግለዋል። ለምክር ቤቱ ካበረከቱት አስተዋጽኦዎች መካከል የመጀመሪያው መስራች ጉባኤውም ምክር ቤቱ ባካሄደበት የሀገር ፍቅር ቲያትር ቤት የሲራራ ንግድ በሚል የጉዞ ትርኢትና የምክር ቤቱ 50ኛ ዓመት ኢዮቤልዩ በባህል ምሽት በሲምፖዚየምና በተለያዩ መርሃ ግብሮች እንዲከበር አድርገዋል። መርካቶ ላይ ያንዣብበውን በልማት ስም የመፈናቀል አደጋ ለመከላከልና የመፍትሄ አቅጣጫ ለመተለም የመርካቶና አካባቢውን የንግድ ማህበረሰብ ከምክር ቤቱ ጋር የሚያገናኝና በአካባቢው ልዩ ልዩ ችግሮች ላይ የተወያየ ለምክር ቤቱ ሀሳብ የሚያቀርብ የመርካቶ ልዩ ኮሚቴም እንዲቋቋም አስችለዋል። በምክር ቤቱና በመንግስት መካከል ያለውን ግንኙነት መሻከር ለመቀየር የተለያዩ የመንግስት አካላትን የምክር ቤቱን ተልእኮና ግብ በማስተዋወቅ በመንግስትና በምክር ቤቱ እንዲሁም በመንግስትና በግሉ ዘርፍ መካከል በመተባበር ላይ የተመሰረተ ቀና ግንኙነት እንዲፈጠር ከፍተኛ ጥረት አድርገዋል። አቶ ብርሃነ መዋም ከጥር 3/1993 ዓ ም እስከ ነሐሴ 26/1997 ዓ ም የምክር ቤቱ ፕሬዝዳንት ሆነው አገልግሏል። የአዲስ አበባ ንግድ ምክር ቤትን በፕሬዝዳንትነት ሲያገለግሉ ቆይተው
መጋቢት 29996 ዓ.ም ላይ በግል ምክንያት ወደ ውጭ አገር ሄደዋል። በምክር ቤቱ ያበረከቱት አስተዋጽኦ ምንድን ነው ብለን ካነሳን አቶ ብርሃነ የሚከተሉትን አስተዋጽኦዎች ለአዲስ አበባ ምክር ቤት አበርክተዋል። በዘመነ ኢህአዴግ የመጀመሪያ ዓመታት ያጋጠመውን የአመራር ክፍተት ለመሙላት በድጋፍ ሰጪ ኮሚቴ አባልነት ምክር ቤቱን የማጠናከር ድርሻ ወስደው ሲያገለግሉ የነበረ ሲሆን በዚህም ከፍተኛ አስተዋጽኦ አበርክተዋል። የአዲስ ቻምበር ድምጽ የሬዲዮ ፕሮግራም በየሳምንቱ ማክሰኞ፣ ሐሙስ ከቀኑ 6 ሰዓት ተኩል እስከ 7 ሰዓት በኤፍኤም አዲስ 97.1 ሬዲዮ ጣቢያ ላይ መተላለፍ እንዲጀምርም አስችሏል። ንግድ ነክ ክርክሮችን ለመፍታት ታስበው በሀገራችን በአይነቱ የመጀመሪያ የሆነው የግልግል ተቋም በምክር ቤቱ እንዲቋቋምና ስራው እንዲጀምርም አስችሏል። አዲሱ የንግድና የዘርፍ ማህበራት ምክር ቤቶች ማቋቋሚያ አዋጅ በህዝብ ተወካዮች ምክር ቤት ከመጽደቁ አስቀድሞም በምክር ቤቱና በንግዱ ማህበረሰብ አባላት አስተያየት እንዲሰጥበትና ምክር ቤቱ የተለያዩ መድረኮችን በማመቻቸት ውይይት እንዲካሄድበትም አድርገዋል። አቶ ኢየሱስ ወርቅ ዛፉም ከነሐሴ 26997 እስከ ጥር 13202 ዓ.ም የምክር ቤቱ ፕሬዝዳንት ነበሩም። ነሐሴ 6 ቀን 1997 ዓ.ም የንግድና ዘርፍ ማህበራት ምክር ቤቱ የመጀመሪያ ፕሬዝዳንት ሆነው ተመርጠው እስከ ጥር 13202 ዓ.ም ድረስ ምክር ቤቱ መርቷል። ለምክር ቤቱ ካበረከቱት አስተዋጽኦዎች መካከል የግሉን ዘርፍ ማበልጸጊያ ማዕከል ስራ ለማስጀመር በስዊድን ዓለም አቀፍ የልማት ትብብር ኤጀንሲ ሲዳና በምክር ቤቱ መካከል ስምምነት ላይ እንዲደረስ በማድረግ በተገኘው የ23.7 ሚሊዮን ብር ድጋፍ ማዕከሉ ወደ ስራ እንዲገባ አስችሏል። በአዲሱ የንግድና ዘርፍ ማህበራት ማቋቋሚያ አዋጅ 341/95 መሰረትም የአዲስ አበባ ንግድ ምክር ቤትን ማስተካከል ወደ አዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ለማሸጋገር ሲደረግ የነበረውን ዝግጅት በመምራት በአግባቡ እንዲጠናቀቅን በተካሄደው መስራች ጉባኤ የመጀመሪያው የስራ አመራር ቦርድ ምርጫ እንዲደረግ ትልቅ ድርሻ ነበራቸው። በአዲስ አበባ አስተዳደር ስር ሲተዳደር የነበረው የኤግዚቢሽንና ገበያ ልማት ድርጅት ባለቤትነቱ ሳይለወጥ ሙሉ ኃላፊነቱና ስራ አመራሩ ለአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት እንዲመለስ ከከተማ አስተዳደሩ ጋር ስምምነት ላይ በመድረስ የሚሰጠውን አገልግሎት የበለጠ ቀልጣፋና ውጤታማ እንዲሆን ለማስቻል መሰረታዊ ስራዎች እንዲከናወኑ አመራር ሰጥቷል። የምክር ቤቱን የመጀመሪያውን የአምስት ዓመት መሪ እቅድ እንዲጠናና ስራ ላይ እንዲውል አድርገዋል። የመርካቶ ሳተላይት ቢሮ ከዋናው መስሪያ ቤት የመረጃ ማዕከል ጋር እንዲገናኝ በማድረግ የመርካቶ የንግዱ ማህበረሰብ አባላትን ለመረጃ ይበልጥ ተደራሽ እንዲሆኑ፣ ከቴክኖሎጂው ትሩፋት እንዲቋደሱ ተገቢውን አመራር ሰጥቷል። የአዲስ አፍሪካ ዓለም አቀፍ ኤግዚቢሽንና ኮንቬንሽን ማዕከልን ለመገንባት የሚያስችለውን የመግባቢያ ስምምነትም ከአዲስ አበባ አስተዳደር ጋር ተፈራርመዋል። አቶ አያሌው ዘገየም ከጥር 13/2002 ዓ.ም እስከ ታህሳስ 10/2006 የምክር ቤቱ ፕሬዝዳንት ሆነው ያገለገሉት አቶ አያሌው ዘገየ ምክር ቤቱን ለአራት ዓመታት በፕሬዝዳንት የመሩና በወቅቱ ከነበሩ የስራ አመራር ቦርድ አባላት ጋር በርካታ አስተዋጽኦዎችን ያበረከቱ ናቸው። ለመሆኑ አቶ አያሌው ዘገየ በምክር ቤቱ ውስጥ በነበራቸው የአራት ዓመት የአመራር ቆይታ ምን ምን አበርክቶዎች ነበሯቸው? የአዲስ አፍሪካ ዓለም አቀፍ የንግድ ማዕከል ለመገንባት የሚያስችለውን ወሳኝ ምዕራፍ የባለ አክሲዮኖች ምልመላ ተጠናቆ ቅድመ ምስረታው እንዲካሄድ አስችለዋል። የአድቮኬሲ ስራውን ለማጠናከር የምክር ቤቱ አባላት በቀጥታ የሚሳተፉበት የአድቮኬሲ ኮሚቴ እንዲቋቋምም አመቻችተዋል። በንግድ ምክር ቤቱ የተቋቋመውን የስልጠና ማዕከል ወደ ተቋምነት እንዲያደግ ብርቱ ጥረትና ድጋፍም አድርገዋል። በሳምንት የአንድ ሰዓት መርሃ ግብር ያለው የአዲስ ቻምበር የቴሌቪዥን ፕሮግራም ከኢትዮጵያ ቴሌቪዥን ጋር በመተባበር እንዲጀመር አቅጣጫ ሰጥቷል። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በምክር ቤቶች ታሪክ ወይንም በማህበራት ደረጃ ለሀገራችን የመጀመሪያ የሆነውንና በአህጉር ደረጃ ደግሞ ከጥቂት ምክር ቤቶች አንዱ የሚያደርገውን የአይኤስኦ 9001:2008 የጥራት ስራ አመራር ሰርተፊኬት እንዲያገኝ አብቅተዋል። አቶ ኤልያስ ገነቴ ከመጋቢት 10/2007 ዓ.ም እስከ ጥቅምት 15/2011 ዓ.ም የምክር ቤቱ ፕሬዝዳንት ሆነው አገልግለዋል። አቶ ኤልያስ ገነቲ ተመርጠውበት የነበረው የ2006 ዓ.ም ጠቅላላ ጉባኤም ምክር ቤቱ በነበረበት የፍትሐ ብሔር ክርክር ምክንያት በፍርድ ቤት ትእዛዝ ተሽሮ የጠቅላላ ጉባኤው እንደገና እንዲጠራና የስራ አመራር ቦርድ ምርጫው በድጋሚ እንዲካሄድ ተወሰነ። የፍርድ ቤቱ ትእዛዝ ለማስፈጸምም ከንግድ ሚኒስቴር ከአዲስ አበባ ንግድ ቢሮና የምክር ቤቱን የስራ ኃላፊዎች ያካተተም ጊዜያዊ ባላደራ ቦርድ ተቋቁሞ እስከ መጋቢት 10/2007 ዓ.ም ጠቅላላ ጉባኤና የስራ አመራር ቦርድ ምርጫ ድረስ ቆየም።
ቢሆንም መጋቢት 10 2007 ዓ.ም ምረት በድጋሚ በተደረገው ምርጫ አቶ ኤልያስ ገነቲ ፕሬዝዳንት ሆነው ተመርጠው እስከ ጥቅምት 15 2011 ዓ.ም ድረስ ምክር ቤቱን አገልግለዋል። አቶ ኤልያስ በምክር ቤቱ ውስጥ በነበራቸው ቆይታ ያበረከቱት አስተዋጽኦ ምንድነው የሚለውን እንመልከት። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት የፕሮጀክት ሐሳቡ አመንጭና በግንባታ ሂደቱም ዋና አስተባባሪ የሆነበት ኤግዚቢሽንና ኮንቬንሽን ሴንተር ፕሮጀክት ግንባታውን ለማስጀመር የመሰረት ድንጋይ እንዲቀመጥ አድርገዋል። ምክር ቤቱ ተቋማዊ ቁመናውን በሁለገብ መልኩ ለማጠናከር አባላቱ ዘመናዊ አገልግሎቶችን በተሻለ ጥራት ለማቅረብ የሚያስችለው አዲስ አበባ ከተማ መገናኛ ዲያስፖራ አደባባይ አካባቢ ከከተማው አስተዳደር በተረከበው 3000 ካሬ ሜትር ቦታ ላይ ለሚያስገነባው ባለ 22 ወለል የዋና መስሪያ ቤት ህንጻም የመሰረት ድንጋይ እንዲጣል አስችሏል። ምክር ቤቱ ከ30 ዓመታት በላይ ሲጠቀምበት የቆየውን የምክር ቤቱን አርማ ወይንም ሎጎ በአዲስ አርማ እንዲቀየር ተገቢውን አመራር በመስጠት አስፈጽመዋል። ወይዘሮ መሰንበት ከጥቅምት 15 ቀን 2011 ዓ.ም ጀምሮ የወቅቱ የምክር ቤቱ ፕሬዝዳንት የሴቶችን ተሳትፎ አስፈላጊነት በማመንና አቅም ያላቸውን ወደፊት በማምጣት ዛሬ ላይ የተገኘው ውጤት ግን ተተኪዎችን የሚያበረታታ ነው። ወይዘሮ መሰንበት በአዲስ አበባ ንግድ ምክር ቤት ታሪክ ብቸኛዋና ቀዳማዊ ሴት ፕሬዝዳንት ሲሆኑም የምክር ቤት አባላት ለሆኑ ሴቶችም ትልቅ መነቃቃትን ያመጣሉ ተብሎ ይጠበቃል። ወይዘሮ መሰንበት ሸንቁጤ ከጥቅምት 15 2011 ዓ.ም ጀምሮ የምክር ቤቱ ፕሬዝዳንት በመሆን ተመርጠው እስካለንበት ሰኔ ወር 2014 ዓ.ም ድረስ በማገልገል ላይ ይገኛሉ። ወይዘሮ መሰንበት ሸንቁጤ ከጥቅምት 15 2011 ጀምሮ ባላቸው የምክር ቤቱ የአመራር ጊዜም ያበረከቱት አስተዋጽኦ መካከል የመጀመሪያው የአፍሪካ ንግድና ፋይናንስ ዓለም አቀፍ ጉባኤ በምክር ቤቱ አዘጋጅነት በአፍሪካ ህብረት አዳራሽ እንዲካሄድ አስችለዋል። የዘላቂ ልማት ግቦች ላይ ያተኮረ ታላቅ ዓለም አቀፍ ኮንፈረንስ በአዲስ አበባ እንዲካሄድም አድርገዋል። ለሀገር የፖሊሲ ግብዓት ሊሆን የሚችልና የግሉን ዘርፍ ሚና ጉልቶ የሚያሳይ በተለያዩ የማክሮ ኢኮኖሚ ጉዳዮች ላይ ምክረ ሀሳብ የሚሆን የፖሊሲ ፕላን ዝግጅት እንዲደረግ ተገቢውን አመራርም ሰጥቷል። መላው ዓለም በኮቪድ-19 በተጨነቀበትና ሀገራችንም በርስ በርስ ግጭት ውስጥ በገባችበት ሁኔታም የንግዱን ዘርፍ ጉዳት ለመቀነስና መውጫ መንገዶችን ለማመላከት አቅጣጫ ጠቋሚ የሆኑ ምክክሮች እንዲደረጉና ምክረ ሀሳቦች እንዲቀርቡ ብርቱ ጥረት አድርገዋል። የንግዱ ህብረተሰብ መሰረታዊ ችግሮች ላይ ያተኮሩ 8 ጉዳዮች ላይ ያጠነጠኑ ጥናቶች እንዲካሄዱና ተገቢውን አመራር በመስጠት እንደ ኢሮፓያን አቆጣጠር ከ2020 እስከ 2025 የሚያገለግል የፖሊሲ ምክረ ሀሳብ ለመንግስት ተዘጋጅቶ እንዲቀርብም አድርገዋል። የምክር ቤቱ 75ኛ ዓመት ክብረ በዓል በተለየ ሁኔታ እንዲከበር ለቀረበው ምክረ ሀሳብ ተገቢውን አመራር በመስጠት እንዲፈጸምም አድርገዋል።